አንድ ግለሰብ ለምሳሌ እሚረሽን አደረጉና 8 ክላሽ እንደቀለው ነው የሚረሽ በ8 ክላሽ አንድ ሰው ይረሽናል እየተዋጋ ከሆነ የስ ከተለያየ አቅጣጫ ላይ ልትወጋው ትችላለህ እንዴ ወታደር ስለሆነ ምን አክል ደንቆሮች እንደሆኑ ቢያንስ ሲናሪዮን ድራማውን እንኳን ባግባቡ ያልሰሩት መሆኑን የሚያሳየው 8 ክላሽን ተደቅኖ ወደ ሰውየው ሁሉ ሲተኩሱ ያሳያል እየተኮሱ ያለው ግን ወደ ሰውየው ሳይሆን በካሜራ ዙም አድርገህ ስታየው ወደ ሌላ አቅጣጫ ነው ጥይት የሚያርፈው እሱ ወደቀ ሌላ ጨርሰው ብለው አንድ ሰው እንዲንበረከክ አድርገው ሲተኩሱ ጥይቱ ወደ ሌላ አቅጣጫ ነው የሚያርፈው ሰውየው ዝም ብሎ ነው የተኛው ይሄ እንዲህ አይነት በ21ኛው ክፍለ ዘመን ላይ ማንንም ሊያምን የማይችል ድራማ አቀነባብረው በድምጹን በስቱዲዮ በደንብ ሰርተው አየር ላይ ዋሉት አንዳንድ ፈረንጆች ተቀባበሉት በኋላ ደግሞ ሌሎቹ አጋለጧቸው እኛም በቅርብ አጋልጠናቸዋል በግልጽ ማለት ነው ታዲያ የኛ ሰራዊት ገዳይ እንደሆነ ረሻይ ጨፍጫፊ ከሆነ አቦይ ስብሃት ሲያዙ ይሞቱ ነበር ባይዘዋል አባይ ወልዱ ከፍተኛ የሱካር ታማሚ ነው አርሶ አደር መስሎ ሊሸውዳቸው ሲል ነው መቀሌ በ40ኛው የህወሓት በዓል ጊዜ ሽርጥ የሸለመው ክፍለ ጦር አመራር ነው ያወቀው ከዛ ምንም አማርኛ እንደማይሰሙ ሽማግሌ እንደሆኑ ጥስ እንደሆኑ ለነገሩት በኋላ ላይ ተዋው አባይ ይሄን ሽርጥ እኮ የህወሓት 40ኛ በዓል ጊዜ መቀሌ ላይ አንተ እኮ ነው የሰጠኝ እኔ እኮ አንተ መሪን አቀዋለሁ አረ ተሳስተሃል ልጄ ያለኝ ከዛ በኋላ በቃ አባይ ወልዱ ማለት ነው አባይ ወልዱ አባይ ወልዱ አስተዳደር በነበረ ጊዜ መጨረሻ ላይ አይ ልጄና አስካለው አይ በቃ ለማንኛውም ብሎ ምግብ አቀረቡለት ግሩን እንትን አርጎ ነበር ሐኪሞች እንዳሽውታ አደረጉ ምናምን ትሪት አደረጉት አይ ልጄ እንግዲህ አንተ ማውቀኛል እኔም ማውቀያለሁ ከዚህ በኋላ ወነቱን እንነጋገር አባይ ወልዱ ነኝ ግን ደሞ ትንሽ ደቂቃ ቢቆይ ሞት ነበር የሱካር ተጠቃሚ ነው መዳኒት የለም ሐኪሞች ተፈልገው ከየትም ያን መዳኒት እንዲያመጡ አድርገው ህይወቱ አጥፍተውታል አባይ ወልዱ እና አቦይ ስብሃት በተገኙበት ቦታ ላይ አይታቸዋል ማአት የኤክስፖርት ወርቅ ሳይቀር ትራሳቸው ላይ ተገኙ እዛ ተከብረዋል ሲሞቱም ይዘውት ሊሄዱ ይሁን ምን ይሁን አይታወቅም ከዛ በኋላ እሳቸውም ደክመው ነበር ሐኪሞች እግራቸውን አሽተው ምን ብለው አንከባክበው ፈሳሽ ሰጥተው ምናምን ተንከባክበው አዲስ አበባ አየር ተላኩ ታዲያ ይሄ ሰራዊት በአግባቡ እጅ የሰጠውን አመራር ጨፍጫፊ ነው አይደለም ይሄን ያደረገው ሰራዊት እዛ ራሳቸው የጨፈጨፉትን አስክሬን አዘጋጅተው ሬንጀር አልብሰው ወታደሩ እንደጨፈጨፈ አድርገው ለዓለም አቀፍ ሚዲያ ምን አክል ማፊያ ከሃዲ እንደሆነ ነው እስ እና ምናቸዋለን ምን ወዳቸው መሪዎች ነው የነበሩ ግን ጣላት ሆኑ ስለዚህ እነዚህ እውነታዎች ናቸው በፊት የሰራው ስራ አለ ያደግ እንደ ያደግ ህዋት እንደ ህዋት የሰሯቸው ጥሩ ነገሮች አለ ዜሮ ነው አይደለም ይያልዳሉ በሂደት ግን ያንን ባህሪያቸውን ቀይረው ወደ ጸረ ህዝብነት ተቀየሩ ወደ አምባገነንነት ተቀየሩ ከዛ ደምበኛ የህዝብ ጠላቶች ቅድም አሪያ ሲገልጽ የነበረውና ሌሎች መግለጽ የሌለብን በርካታ ክፎች ተፈጸሙ በእኛ በሰራዊት ውስጥ ምናውቃቸው አንዳንድ ጥሩ ያልሆነ ነገሮች ነበሩ አመራሮችን መቃወም ሲጀምር ብዙ መከላከያ ተገርፏል ታስሯል ወህኒ ቤት ተጥሏል የዚህ ፓርቲ ጽንፈኛነት እነሱ በሚጣሉ ጊዜ በቀጥታ ብትሩ የሚያርፈው በመከላከያ ባሉ አመራሮች ላይም ጭምር ፓርቲው በሁለት ሲሰነጠቅ 97 በጣም የምንወዳቸውን የጦር መሪዎችም ጭምር አስረው አባረዋቸዋል የመከላከያ ኢታማዦር ሹም የነበረው ለምሳሌ ጻድቃን እነ ጀቤ የአየር ኃይል አዛዥ የነበሩት ምክንያቱም ትክክል አይደላችሁ መስተካከል አለበት የሚል ሐሳብ ማንሳት ሲጀምሩ እነሱንም ቆርጠዋቸዋል እና ኃይሌ ጥላሁን እና ባጫ ደበሌ
በኋላ ላይ ደግሞ እናባው። ስለዚህ ራሱን እየበላ ሌሎችን እየገደለ እያዳከመ ስልጣኑን ለማቆየት ሲኖር የነበረ ወንጀለኛ ፓርቲ መሆኑን ነው የሚያሳየው። ይሄ በመሆኑ በአገራችን ብዙ ዋጋዎች ተከፍለዋል። ትግራይ ውስጥ በርካታ ችግሮች ተፈጥሯል። ኢትዮጵያ ውስጥ በሁሉም አካባቢ ላይ ችግሮች ተፈጥሯል። ስለዚህ ይሄ መቆም አለበት ነው። አሁን እኔ እንዳንድ ያገር ወታደር ሁሉ ጊዜ በዚህ አይነት ስቃይ መኖር መቻል የለብንም። ልዩነቶች በጠረጴዛ ዙሪያ መፈታት አለባቸው ነው። ያኮረፈ ፓርቲ ሁሉ አገርን ለመጠበቅ የተዘጋጀን ሰራዊት የሱ ስልጣን ማስጠበቂያ ካደረገው ይህች አገር ሰራዊት አያስፈልጋት ማለት ነው። የፓርቲ ጠባቂ ብቻ ነው የሚያስፈልጋት። ስለዚህ የዚህ ድርጅት ጽንፈኛነት መከላከያንም እንደ መከላከያ አፌክት እያደረገው መጥቷል። እርስ በርሳችን እንዳንግባባ አድርጎናል፣ እንዳንደጋግፍ አድርጎናል፣ የጎሪጥ እንድንታያይ አድርጎናል። አሁን ጁንታው በመከላከያ ሰራዊት ላይ ጥቃት ሲፈጽም በውስጣችን ባዘጋጃቸው ሰዎችም ጭምር እንድንመታ አድርጎናል። ብልሽት ሲመጣ እንደዛ ነው። በትግራይ ላይ ደግሞ በተለየ ይሄ ህዝብ ህውሃት ካለ ብቻ የሚኖር ህውሃት ከሌለ የሚሞት አድርጎ ቀርጾታል። አንዳንዶቻችሁ ሳትወለዱ ጀምሮ የኢትዮጵያን ህዝብ እንደ ጠላት አማራው እንደዚህ አድርጓል፣ ኦሮሞ እንደዚህ አድርጓል። ስለዚህ ትግራይ ከዚህ በኋላ ኦኬ። ባጽዎቹ ጊዜ እኮ ገዢዎች የትግራይ ልጆችም አሉ፣ የአማራም አለ፣ የኦሮሞም አለ፣ የደቡብም አለ። ጅማን ሲያስተዳድር የነበረው ጅማ አባጅፋር ነው፣ አባጅፋር ናቸው። ትግራይን ሲያስተዳድሩ የነበረው እነ አጼ ዮሐንስ ናቸው። እነ ቴዎድሮስ መሀል ሀገር፣ እነ ጦና ወላይታ። ፊውዳላይ ስለሆነ ስርዓቱ ግን በፊውዳሉም ስርዓት በወታደሩም ስርዓት ትግሬን ብቻ የትግራይን ተወላጅ ብቻ ታርጌት እንደተደረገ ተደርጎ ሰርቫይቭ ማድረግ የሚችለው ይሄንን አስተሳሰብ ቢውል ሲያደርግ ሲሆን ስለሆነ በሌላው ህዝብ ላይ በመንግስቱ ላይ ሳይሆን በስርዓቶቹ ላይ ሳይሆን በህዝብ ላይ ህዝብ የጥላቻ ዘርን ዘርቶ ኮትኩቶ ስላሳደገው የትግራይን ህዝብ ልክ እሱና እሱ ብቻ የህዝቡ ሐዋርያ አድርጎ ቀረጸ። ከዛ በኋላ ደግሞ ባፈና መዋቅሩ እንዳይናገር አደረገ። 97 ላይ የመብት ጥያቄ ብዙ ነው ትግራይ ውስጥ። 2006 7 8 ላይ የነበረው የህዝብ ንቅናቄ ትግራይ ውስጥ ነበር። ሌላ ቦታ ያለው ይብዛ ምነስ ፈንቅሎ ሞቶ ስለ መብቱ ታግሏል። ትግራይ ግን ህውሃትን መታገል ማለት ከእግዚአብሔር ጋር መጣላት እንደሆነ አድርጎ ህዝቡን ቀርጦታል። አንድ ሁለተኛ ደግሞ ወጣ ወጣ ያሉ ወጣቶች በተለያየ መንገድ ይታፈናሉ። ወደ መከላከያ ሚዲያ የሚደወሉ ስልኮች ነበሩ። ግልጽ ልንገራቸው፣ ከዛሬ አንድ ዓመት በፊት ጁንታው እያለ ከሽሬ ይደወላል፣ ከሸራሮ አካባቢ ይደወል ነበር፣ ከአክሱም እንደዚህ፣ ከመቀሌም ቢያንስ የመከላከያ ሰራዊት ምልመላ ሲመጣ እንኳን ወጣቶች የትምህርት ማስረጃ እና መታወቂያቸውን ይዘው ወደ እየቀበሌ ሲሄዱ ያ ዶክመንት ተነጥቀው ልትታገሉ ከሆነ በትግራይ ልዩ ኃይል ታገሉ፣ ያለዛ ግን ወደ መከላከያ የሚባል የለም ኢትዮጵያ ውስጥ የብልጽግና ወታደር ወደዛ አትሄዱ ተብለው መታወቂያቸውንም የትምህርት ማስረጃቸውንም ተቀምተው ምን እናድርግ ብለው የእኛ ሚዲያ የተሰጣቸው አድራሻ ስለነበረ ደውለው የሚጠይቁ ብዙ ነበሩ። ወጣቶች እየተለቀሙ ይወሰዳሉ፣ ለሌት ለሌት ወዴት እንደሚወሰዱ አናውቅም ብለው ከአክሱም የሚደውሉ ወጣቶች ነበሩ። ለምን እንደዚህ ታደርጉናላችሁ ብለው መጠየቅ ስለማይችሉ እዛ ባገኟቸው አጋጣሚ ሁሉ እንደዚህ አይነት ውታዎች ነበሩ።
ስለዚህ ይሄ ደግሞ በመሐላገርም የባሰ ነው። እንደዚሁ ተመሳሳይ ነገር ነው። ልጅነቱ ይሄኛው የመጨረሻ ላይ አልቀበል ብሎ ህዝብ ነው ደሞ ወጋት አገሩ ነው ለማፍረስ ሄዷል። ሌላው ደግሞ ለውጥ ያስፈልገኛል ወይ ሪፎርሙን ተቀብሎ ወደዛ ገብቷል። እና እንደዚህ አይነት ምስቅልቅል ያለ ህይወታል። አሁንም በየመንደሩ የህውሃት አንድ ለአምስት አባሎች እና ከሌላው የተለየ ትርፍራፊ ያገኙ የነበሩ ተጠቃሚዎች እኩል ተጠቃሚነትን ስለማይወዱ ያንን ስርዓት መልሶ ለማምጣት የሚያደርጉት ጥረት አለ በየመንደሩ። ይሄ የዶሮ መፈክር አሁን ዶሮ በባህሪው የመበተን ነው የመበተን ነው። ኢቭን እህል እንደዚህ ሰጥተው ያል እንኳን ወደ መጀመሪያ በእግሩ በትኖ ነው የሚበትንበት ምክንያት ሌላ ከልካይ ሊመጣ ስለሚችል ቢያንስ ባልበላውን በትኛው ሊሂድ ብሎ። ስለዚህ የዶሮ መፈክር ይዘው የሚሰሩ የየመንደር የህውሃት ናፋቂዎች አሉ። እርግጠኛ ነኝ እዚህ በመቆየታችሁ ራሱ እናንተን ሊያብጠለጥሉ የሚችሉ የዘረኝነቱ ክፋት እኮ ልንገራችሁ። የዘረኝነቱ ክፋት መሐል ሀገር አዲስ አበባ፣ ባህር ዳር እና ሌሎች የክልል ከተማዎች አዳማ፣ ማዋሳም ቆይተው ወደ ትግራይ በዚህ በግርግሩ የሄዱት ሰዎች እንደ ትግራይ ተወላጅ እኮ ያያቸው እነዛ የህውሃት የአንድ ለአምስት ካድሬዎች መጤዎች ይሏቸዋል። መጤዎች ግን ኢትዮጵያ የሆነው ከመሐል ሀገር ትውልድ ቦታቸው ስለሄዱ ብቻ እናንተ እኮ መጤዎች ናቸው ይሏቸዋል። ስለዚህ ያ የተዘራው የዘረኝነት መርዝ ከደሞቻው ጋር የተዋሃደ ብዙ ሰዎች ስላሉ ሂደት ይጠይቃል።